አሁን ቀጥሎ ደግሞ የሙሽሪት አባት እየተሸለሙ ነው። ያብሪ ባርካ አሉ እኛ ቁጭ ብለን እንጂ ሰን ካድሎ አላመጣ ደስምቱ ያምጣ እዚህ ቶዚ እየተደ ነው ጉርኛ ጋርም በታይ በጣም ነው የሚጠይቁት ብር 100 ሺህ ምናምን ነው የሚጠይቁት። እሺ በዚህ በኩል ያለው እንግዲህ አልቋል። ከቤተሰብ ስጦታ ይዛችሁ መጣችሁ ካላችሁ አሁን መድረኩ ክፍት ነው። መስጠት ስጦታችሁን መስጠት ትችላላችሁ። አለዛ ፕሮግራማችን እየቋጨን ነው ማለት ነው። ስጦታ ካላችሁ ይዛችሁ መምጣት ትችላላችሁ። አረ አደር ሁን እንዳከሰራቸው ወጥቶ ብትቆ ነካ ማረደ ተዘዋል። አይ ፍንትሎ መሰለኝ እሄ ተሰራው ነው ይሁ አለደም ተሰራው ኑ አጀዚ ኑ ኑ ልጁ ነይማ ኑ የሰላም የፍቅር የአንድነት የስኬት እንድታደርግልን ቅዱስ ፈቃድ ይሁንልን። አሁንም ደግሞ የአብርሃምን የሳራን ጋብቻ እንሆ ባርከ ቀደሰ። ይስሐቅን እንደሰጠ ሁሉ የእህታችን የወንድማችን ጋብቻቸውን ባርከ ቀደሰ። መልካሙን ፍሬ እንድትሰጠልን ፈቃድ ይሁንልን። አቤቱ የቅዱሳን አምላክ እግዚአብሔር ሆይ የጎደለውን ሞልተህ
የተጨነቁበትን ሁሉ አስወግደህ ደስታን፣ ሰላምን፣ ፍቅርን እንድታጎናጽፍልን ፈቃድህ ይሁንልን። ለሀገር የሚጠቅመው ለወገን፣ ለቤተክርስቲያን የሚጠቅመው ለእናት ለአባት መኩሪያ፣ ለቤተሰብ ሁሉ አንድምታ መከታ እንድታደርግልን ቅዱስ ፈቃድህ ይሁንልን። አሁንም በጋብቻቸው በእነ አብርሃም በእነ ይስሐቅ በዶኪማስ ቤት ገብተህ ጋብቻቸውን የባረክ የቀደስ የሰራዊት ጌታ እግዚአብሔር ሆይ እነዚህም ልጆቻችን ጋብቻቸው እንደተባረ ቅዱስልን በመካከላቸው እንድትገኝልን እናታችን አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም ሆይ እንደዚሁ በዶኪማስ ቤት ተገኝተሽ የጎደላቸውን የሞላሽላቸው በአማላጅነትሽ ፍጹም ረዳትነት ቃል ኪዳንሽ ያልተለያቸው በእህታችንና በወንድማችን በዚህ ጋብቻ በዚህ ቅዱስ በሆነ ስፍራ ላይ ተገኝተሽ እንድትባርኪ መጨረሻቸውን ደስታቸውን ሁሉ እንድታጎናጽፊልን ፈቃድሽ ይሆንልን። የአባታችን የሕፃኑ የቂርቆስ በረከት፣ የነቢዩ የአብዲዩ በረከት፣ እንዲሁም የሰንበት ረድኤት በረከት፣ የቅዱሳኑ ሁሉ በረከት ለሁላችንም እንዲያካፍለን እለቱ የተባረከ የተቀደሰ ጥቃና እንዲያደርግልን ይችን ቀን በደስታ የምናስባት የምናስታውሳት የምንዘክራት እንድታደርግልን ሁላችንን በጋብቻው እንዲሁም በመካከላችን እግዚአብሔር ከእናቱ ከድንግል ማርያም ጋር ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር ከነቢያት ከሐዋርያት ጋር በመካከላችን ተገኝቶ ቀኑ የተባረከ የተቀደሰ እንዲያደርግልን ሁላችንም አባታችን ሆይ ብለን እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር በለን፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስትህ ያንተ ናት፣ ኃይልም ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ኃጢአታችን አሰር ዘንድ ለዘላለሙ አሜን። ፍትዋን ወነሰዋን ከሴን ረሰይኩም ከመን ክብላሆነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ መሐረነ ክርስቶስ መሐረነ ክርስቶስ መሐረነ ክርስቶስ መሐረነ ክርስቶስ መሐረነ ክርስቶስ ናሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ መንተ እግዝእትነ መሐረነ ክርስቶስ መንተ እግዝእትነ መሐረነ ክርስቶስ መንተ እግዝእትነ መሐረነ ክርስቶስ መንተ እግዝእትነ መሐረነ ክርስቶስ ኦ ምሕረተ ኢየሱስ ክርስቶስ የኃጢአት ወኃጢአት ሁሉ ይቅር ማይሰራ ኃጢአት እግዚአብሔር ይፍታ ይፍቱን አሜን።
ሰላም ነው።